ስሜ ገመችሹ ገለታ ይባላሉ። የመጣ ነው ከዚህ ቀራኒዮ ነው። እኛ ግን ቅርብ ጊዜ ነው እዚህ ገባ ነው። እኔ ሹፌር ነኝ፣ እሷ ደግሞ ሚስቴ ነች። እና የዛሬ 3 ሳምንት እዚህ ነበርን እኛ። እዛ ያኔ ምን ብሎ እንዲያስተምረ ታውቃላችሁ? እግዚአብሔር እንዴት ወጣ እንዴት አለፈ የሚባል ቦታ ታልፋለ ያስወጣል አለ። እኔ ያኔ ቃሉ የኔ ነው እያልኩ ነበር ቁጭ ብዬ እዚህ ማይን እዛ ሰፈር ቁጭ ብለን ነበረ እኛ እኔ እነሱ ማለት ነው። ከዛም በኋላ ጭነቴን ጭኜ የዛሬ 3 ሳምንት እዚህ ነበር። ማክሰኞ ዕለት ከዚህ ወጥተን እየሄድን ነበር ወደ ክፍለ ሀገር። እዚህ ጉጄ ላይ እየነዳው ኤፌሰር ነው መኪናው። የእሷ ይቲም ከኛ ጋር ነበረች። ጉጄ ቁልቁለቱን ጀመርኩ እየነዳው ማለት ነው። የሆነ ስኖ ፍሬን ያዘብኝ፣ ፍሬን ሲይዝብኝ ፍሬን እያስኩ ፍሬን ሲይዝ አባንትሪን ተሰበረ። አባንትሪን ማለት ሹፌር የሚያውቅ ሰው ያውቃል፣ ሹፌር የሆነ ሰው ያውቃል። እና መኪና ያላችሁ ታውቃላችሁ። አባንትሪን ሲሰበር አማራጭ አጣሁ። እዛም በኋላ ፍሬን እያስኩ መኪና መሬት ላይ ተንሸራተተ፣ እሳት ፈጠረ። እኔ ጫንኩ ደግሞ ለእሳት የሚመች ነበረ። መጥፎ ነገር ነው ጭኜ ነበርኩት። መኪናው መሬት ላይ ተንሸራተተ፣ አስፋልት ላይ አጥና ተረዶ ነበረ። እዛ ውስጥ ገባል። 11 ተኩል ላይ ተጋጨው። እስኪ 2 ሰዓት እዛ ውስጥ ቆጨ ነው ቆየ ነው እኛ እዛ ውስጥ ቆየን። የእሷ ኢት አልጋ ላይ ተኝታ ነበር። ተያያዘች በጭነቱ መጣና ስፖንዳ ገንጥሎ ገቢና ላይ አረፈ። ገቢና ገንጥሎ ማለት ነው። ፎቶ ማለት ታያላችሁ። ገቢና ላይ መጥቶ አረፈ። እኔ መሪ እንዲያዘኝ የእሷ እግር ዳሽቦርድ ያዘ። አጠና በጠቅላላው መጥቶ ዳሽቦርዱን በትኖ ማለት ነው ወዳችን ላይ ደርሶ ደርሶ ቆመ። እዚህ ላይ ደርሶ እሷም ወዷ ላይ ደርሶ ማለት ነው። ረዳት ብቻ ነው ያልተያያዘ። እሷ ወጣ ገመችኋለ ትለኛለች። ሰይት አውጣኝ ገመት ይልኛለች። እኔ እንዴት አድርጌ አውጣሻለሁ አልኩ። ሰው የሀገር ሰው እኛ ጋር የነበረ ህዝብ ይህን ይበልጣል። የሀገር ህዝብ መጣ መውጫ አጣ። በየት እንውጣኛ? ከዛም በኋላ የጂፒኤስ ዘይት ነበር እሱ ያገዝታልኝ ነበረ ማለት ነው። ለስንት ሰዓት ያህል ቆያችሁ በእንደዚህ ውስጥ? ቢያንስ 11 ተኩል ተጋጨሁት። እስከ 2 ሰዓት ቆይተናል እዛ ውስጥ። ዘይቱ መጨረሻ ላይ አማራጭ ያጣ ነጋ። ሰው አማራጭ ያጣ። መኪናም ተጎቶቴ አልወጣም አለ በቃ የሚጎትት መኪናም ይቆረጣል ገመዱ። ጭራሽ የፊት ጎማ ለቅ ወጥቷል። የኔ መኪና ጎማ የለውም የፊት ጎማ ማለት ነው። ከዛም በኋላ ዘይቱን አነሳውና ፊቱ ላይ ደፈው እንዲያርጌ ማለት ነው። ከዛም በኋላ አውቃ እንደ ተያዘች ነገር መጨረሻ ሹልክ ብላ አልወጣችም። ዘይቱን ከተደፈው በኋላ ሹልክ ብላ ወጣ። አሁን እዚሁ ሲያወራ ቀላል ነገር ይመስላል። እኛ ያኔ ማለት ነው እኔ ግንባሬ ተመቶ ነበር። እዚህ ጋር ደም ደሙኝ ያለው በቃ ማውራት አልችልም። አውጡልኝ በእግዚአብሔር አውጡልኝ በሚችሉ አማራጭ አጣን። በቃ እንዴት አድርገን እናንተ እናውጣለን ይላል ህዝቡ ሁሉ። እንዴት አድርገን በቃ አማራጭ አጣን ይላሉ። በእሷ ደግሞ እግሯ ተይዛ ነበር እዚህ ጋር። እኔ ግንባሬ ተመትቼ መስታወት መጥቶኝ እንዲህ በቃ ቁጭ ብለን እናወራለን። ዘይቱን ከደፋ በኋላ ወንጌልም ነበር። ወንጌል ይዤ እዞራለሁ እኔ። ወንጌል አውጥቼ ዳሽቦርድ ላይ አደርጋለሁ ብዬ እንዴት አድርገን ላውጣ? ተይዟል፣ ወንበር ውስጥ ነው ወንጌሉ። ዘይቱን ከደፋም በኋላ እኔም ወጣሁ። እሷ ላጥ ብላ ስትወጣ እኔም ወጣሁ ወጣው እሷም ወጣች። ምንም አልሆንም። መኪናው ቆይ ላሳያችሁ መኪናውን ፎቶ። እዛ ላይ ደግሞ ይሁናል የሆነ ቃል ለጥፌ ነበር መኪናው ላይ። ቃሉ ምንም አንድ ነገር አልሆነም። መኪናው ዳሜጅ ነው፣ ኢንሹራንስ ዳሜጅ ነው አሉኝ። ከዚህ ውስጥ ወጣ፣ እግዚአብሔር ወጣ። ያን እንግዲህ እዛ ውስጥ ሁኜ ማለት ነው እሱ ያስተመረ ቃል ትዝ አለኝ። እንዴት ወጣ እንዴት አለፍክ እያለኝ እያስተመረ ነው የዛሬ 3 ሳምንት ማለት ነው። ያ ቃል ትዝ ይለኝ። ሰዎች መጡና የእናንተ እግዚአብሔር እንዴት አወጣ ከዚህ ውስጥ ሰው እንዴት ወጣ ከዚህ ውስጥ ይላል። በቃ ሰው ወጥቷ ይላል የሚመጣ ሰው ማለት ነው። እግዚአብሔር አወጣናል። ምንም አልሆንም እኛል። በቃ ምንም አልሆንም። ይሁን እዚች ኮንሶልት ነበረችኝ ዳንኩ ነኝ። ዘርጋችን ጨርሰን መጣ ወደዚህ። እግዚአብሔር ይመስገን። ሰላም፣ እንዴት ነሽ? እንኳን እግዚአብሔር ረዳሽ። እንኳን እግዚአብሔርን ትልቅ ታምራት አደረገላችሁ። እስቲ አንቺም ስምሽንና የነበረውን ነገር እስቲ ንገሪኝ። ስሜ ሳራ ደለቴራ ይባላሉ። የመጣሽው ነግሯል። በዛን ጊዜ የነበረው መናገር ይከብደኛል። እግሬ እንዳለ የእሱ እግርና የኔ እግር ዳሽቦርድ ስር ነበር። እግሬ አለ ብዬ አላሰብኩም። እህቴ ደግሞ ሞታለች። በቃ መጨረሻ ላይ አለቀሰች። እንዴት ይወጣለሁ? ሙቻለሁ፣ በቃ ጨርሻለሁ አለች። ከዛ እሱ ዘይት ከደፋ በኋላ ወጣች። እግሬ አለ ብዬ አላሰብኩም። ሰዎቹ እነሱ ከወጡ በኋላ እግሬ ስር ነበር። በቃ ደንዝዟል፣ አይሰማኝም ምንም ነገር።
ከዛ ከወጣ በኋላ ጮኩት ስፓልት ላይ ሮጬ ማለት ነው። እነሱ ከወጡ በኋላ በቃ መናገር ከብድ ብረት ትንሽ ገብቶ ነበር እንጂ ምንም አልመሰለኝም። የወደቀ ሳይ ራሱ ከዚህ በላይ ነው የሚሆነው። እግዚአብሔር አድርግልኛል። አመስግኑልኝ እስቲ። ወደ ሰርግ እየሄድን ያለ ነው እንደዚህ ሆነው ሰዎቹ አላመኑም፣ እኛ ቤት አላመኑም። መኪና ጭኖ ነበር ደግሞ መናገር ይከብዳል። ቦቴ የሚጭን ነገር ነው። ናፍጣ ጭኖ ነበር። ኢንሹራንስ ካየ ደግሞ አይሰራም ነበር። ኢንሹራንስ አንስተዋል። በቃ ይሄ ሁሉ እግዚአብሔር ነው አደረገ። አመስግኑልኝ። ይሄማ የወደቀ ሰው ራሱ ከዚህ በላይ ነው የሚሆነው። እግዚአብሔር እንደዚህ ነው አፈወሴ። እሺ፣ ስሜ መቤት ይባላል ወይም ቤቲ። ለምታቁኝ ያው ጂፒኤስ አባል ነኝ እና ነፃ ከወጣው ትውልድ መሀል አንዷ እኔ ነኝ። የዚህ ቤት ቅባት አንደኛው እኔ ነኝ የሰራው። ክርስቶስን ያገኘሁት እዚህ ቤት ነው። በቃ ሁሉ ነገሬ ተቀይሯል። እኔ አዲስ ሰው ነኝ፣ አዲስ ፍጥረት ነኝ። ከጨለማው ነው ወደ ብርሃን ዓለም የመጣሁት በነቢይ ሄኖክ ቅባት። ይሄን ቅባት አክብሩት። ሃሌሉያ። እኔ የተደረገልኝ ነገር ብዙ ነው፣ በጣም ብዙ ነው። ነገር ግን ሮብ ቀን እዚህ የአገልግሎት ጥሪ ነበር። እዚህ አባል የሆናችሁ ታውቃላችሁ፣ ስንማር ውለን ነው የሄድነው እና ያው ጠላት ሊበቀለኝ አስቦ ነበረ። ሐሙስ ቀን በማግስቱ ማለት ነው የሆነ ነገር ነቢይ ሄኖክ ሲያስተምር የሆነ የነቀነቀው ነገር ነበር ያን ቀን ማለት ነው። የተናገረው ቃል በጣም ፓወር ነበረው። የተማርኩበት ቀን ነበርና በማግስቱ እቃ ሳደርስ መሸብኝ ማለት ነው። ሰዓት አልበቃኝ ብሎ መሸ። ታክሲ እየጠበቅኩ እያለ ታክሲ እንትኖች ናቸው ሹፌሮች መስለውኝ ማለት ነው ገባውኝ። ስገባ ማንም ሰው አልነበረም፣ ባዶ ነው። ይዘውኝ ሄዱ። በቃ ማክሳቸውን አደረጉ፣ ኮፍያ አደረጉ፣ በቃ ይዘውኝ ጠፉ። ያው ታውቃላችሁ ከተማ ውስጥ አሁን ምን እየተደረገ እንዳለ፣ ሴቶች እየተደፈሩ ነው፣ እየተዘረፉ ነው። በቃ አለቀልኝ ምናምን ብዬ ሳስብ ወይኔ አልኩና በቃ የሄኖክ አምላክ ወዴት አለ አባቴ፣ አንተ አታሳፍረኝም እያልኩ የሄኖክ አምላክ እያልኩ ነው አስር የምጸለይ የነበረውና ወደ ቅያሱ ብዙ ሰዓት ሞክረዋል። ሲሞክሩ የሆነ ነገር ሲገባባቸው የሆነ ነገር እያሉ ማለት ነው ወዴት ነው የምትሄጂው ብቻ ነው የሚሉኝ። እኔ መገናኛ ነው መሄድ የምፈልገው፣ አትላስ አካባቢ ነው። በቦሌ መድኃኒዓለም በ24 ታጥፎ መሄድ ይችሉ ነበረ። ቀጥታ ግን በቃ እነሱ ወደሚፈልጉት ነው ይዘው ሊሄዱ የነበረው እና መሰናክል መጣባቸው። በቃ እኔ የሄኖክ አምላክ እግዚአብሔር ወዴት አለህ አባቴ ወዴት አለህ እያልኩ ነው የምጸልየው። እና እንደዚህ እያሉ ሶስት ተኩል አለፈ፣ አራት ተኩል ሆነ። እንደምንም ማለት ነው እግዚአብሔር ከእነሱ ጋር ካለው ይልቅ ከአንቺ ጋር ያለው ይበልጣል እያለኝ መንፈስ ቅዱስ በውስጥ ያስረዳኝ ነበር። እና መንፈስ ቅዱስ አስገድዷቸው እንደምንም መገናኛ ጋር ደረስም ማለት ነው። በቃ አሁን ሊያወርዱኝ ነው ብዬ ስጠብቅ ደግሞ በቃ የሆነ ታውቃላችሁ ወደ ሾላ ጉርድ ሾላ መሄጃ አካባቢ እንዲህ ወደ ጨለማ ውስጥ ይዘውኝ ገቡና ብር ጠየቁኝ ማለት ነው። እንፈትሽም ምንምም አላሉም። በቃ እግዚአብሔር እያጽናናኝ ነበረ። ከዛ አይ እኔ እንደዚህ እንደዚህ ነው የምሰራው የእኔም አይደለም ተቀጥሬ ነው ምናምን ብዬ ሰከስኳቸው ማለት ነው። ግን ከዛ ማለት በቃ አሳዘንኳቸው። መንፈስ ቅዱስ በውስጣቸው ገባ፣ ልባቸውን አራራልኝና በቃ ቤትሽ የቱ ጋር ነው? ቤትሽ እናድርስሽ አሉኝ። ቤቴ ድረስ አደረሱኝ እንደ መልአክ ማለት ነው። ለአምስት ምናምን ጉዳይ ሆኗል ሰዓቱ። እቃሽንም አምጪ አላሉኝም። እቃ አለ ብዙ ነገር ይዣለሁ። የእግዚአብሔር ተአምር ድንቅ ነው የገባው። ጌታ ኢየሱስ ይባረክ። እና ወረድኩኝ። እቃይን ቀጥታ ሀንግ ሊሰሩኝ ነው እነዚህ ልጅ ልክፈትልኝ ስለው ልጁ እግዚአብሔር ይስጠው ቶሎ በሩን ከፈተልኝ፣ እቃይን ተቀባበለኝ። ዝም ብለህ መንፈስ ቅዱስ ምን ይለኛል? ለሰራተኞች ደሞዛቸው ይገባቸዋል አለኝና ዝም ብለሽ የታክሲ የመጣሽበትን ብቻ ከፍለሽ ይሄዱ አለኝ ማለት ነው። ከዛ እሺ ብዬ አወረድኩና ዝም ብለህ መቶ ብር ስጠኝ አልኩት። መቶ ብር በቃ ይሄን ያለኝ። አረ ዝም ብለሽ ትንሽ ጨምሪልን አሉኝ ማለት ነው። እሺ ምናምን ብዬ 50 ብር 150 ብር የራይድ ከፈልኳቸው። ተነስተው ሄዱ ምንም ሳልሆን።
ምን ከአስር ሺህ ብር በላይ ይሆናል ያስኩት እቃ ሳይፈትሹኝም ብሬም ሳይነካ በሰላም እቤት የገባው የሄኖክ አምላክ ድንቅ አድርጎልኛል። እኔን ቀይሮኛል። ከጨለማ ወደ ብርሃን ያመጣኝ አምላክ አሁንም ታሪኬን እየሰራ ይገኛል። ወደዚህ ቤት የመጣችሁ ሰዎች የእውነት ያለ ምክንያት አልመጣችሁም። ኢየሱስ ያድናል። ይሄን እውነተኛውን ፍቅር ይሄንን ቅባት ተገናኝታችሁት ነው የምትወጡት። ይሁን አለ ሆነ። ኢየሱስ ጌታ ነው። አንተ ያከል ጠይቀሽ ካት ከዚህ መገናኛ 15 ደቂቃ መንገድ ነው። ከ3 ሰዓት እስከ 5 ሰዓት ያሽከረከሩሽ ነበር ማለት ነው። ያሽከረከሩኝ መንፈስ ቅዱስ ግን በቃ አልሰጥም ልጄን ብሎ በቃ ግብግብ የሄኖክ አምላክ እያልኩ ነበር ስጠራኝ ነበር። ይሄ ቅባት እንግዲህ ያው እኔንም ታቃለ አንተም ብዙዎች አብዛኞቹ ታቃላችሁ ከምን ውስጥ እንደወጣውና ይሄን በቃ እግዚአብሔር ያን ሁሉ ያሳለፈ አምላክ ደግሞ እቺ ለሱ በጣም ቀላል ነበረች። ያው ታቃለ ከተማ ውስጥ የሚሆነው ነገር እኔ ግን ምንም ሳልሆን በዚህ ቅባት ስር እኔ ያለውኛ በቃ በዚህ ቅባት ስር ነኝ ያለሁት። በዚህ ቅባት ስር ደግሞ ያለው ሁሉም የተጠበቀ ነው። ኢየሱስ ያድናል እና ተጠብቅ ያለው ኢየሱስን አክብሩልኝ። ቁሙና አክብሩት እስኪ የእንጌታ ኢየሱስ ያድናል። ሃሌሉያ!